سلام تاني استلنا لتاوي أمارينا زينة ساتش ليدر سنال زعابو تشدغمو ورنانتي مدرسة هوج على تفونين يا براتون كويو يا فانو ميليشا بتجري كفتين عزرفانا ونبدنا مفز أمون أرجع قتة عند يا فانو تاتك أو تشامرار تاتك أو تشاد رسوتين قفنا بدل سينا غري مسايتن كساك عش مثل وطول نسردين وسيد تجمعريلو يا أمارا فانو ميليشا بدن كإيجابيا فيرال هيلنا أجاري إرتراو تدرج كراب مهون يتقرأه لتشن سوى قوة تقرأه كل المت أنا سفي قف ما فتسمون أمنال عند شول كويو تا فيديو كفانو كفتن يامرا روشوست عندو يهونو مسغان دسايه بتقرأه كل الكلاه لتامتات بازل لقو قجت يا أمارا فانو هيلو تي فتسموتن يتلا يو ونجلو تسين ناقر تادم طول يفانو أبالات بتقرأه سيتو تنا لجاقر دوتلاي ياسقد دو مدفرنا يبودن أسقد دومد فرن جمرو كبار ونجلو تنسي فتسمون دنبرم تان اقرال سيتوش بابودن لسوس عالد فراتشون بمالت يفانو كفتن يامرارو بسب سبالا ينبرو يفانو عبالا تنسي تايك اتاسان طول داوروبيانا قداتر بهولت تشيهاي عند يا امنيستي انترناشنال زقبا ييتو بيات اور سرايتنا اقارو تشو يفانو ميليشاهي لوت بتقرأي سيتوش لاي لا درسو سفي وسباوي تكاتت اياك انا تشوسيل يا كساسيون اسقد دومد فرن اندات اور نسلت تاتاك موالن بلوال امنيستي درگيتوم ياتور ونجل نو مالتو يتا وصل بانجليز بارلاما باتن الرقا كركر يا ليبر بارتي بولتيكنيا هيلان هايس كاتور نتو مجمرا جمرو بتقرأي بيانس أسر شي سيتوتن دتدفرم قمتالج شولكو بوطاو فيديو لا يفانو كفتنيا مرار سلت زرفو كفتنيا غنزبنا أهلم تناغروال بجي يا هاي عند مليون بابالو توتشاتشن يا تزرف زرفان يمياسا يماس رجال لا يميلو عمرارو يا تيف هل التا زرف من سيل يميت اي كو يسو كان دار سواد در بيت بجا 86 كونتال هل تا زرفوال بلوال كزيه بتشماري يمنجس تمرت بيتوش نا هوتيلوچم بزرفا سلبا هونوال بلوال كان دي تمرت بيت 46 لابتوبوچ يتزرفوت بهوات سايون بغوادنيوچي نو شيطو غنزبون يا تاغاروتم سيلا كلوال كا هوتيل مولو فريجنا الغا انسولا التا زرفم يا دومو غا تمرت بيت التا زرفم سيل بطفاتنينت سميت سيادامتو يا نبروتن تسبسابيوچم طيقوال يا 21 مليون بر يليبنت سند ينيا غوادنيوچ اجلال انلاقك شيت لسوست التدفرچم ينيا سو التدفرچو يمطابنن مكرا تشكم يونو يالو كيفال سرقن فريش تشكمن علمطانن تيف دني يرايا ماننت اسبلاش كوبيتن كاديس ابا متچ مسرط نجد يجرجرن سو امارا نكسلو يولو فانو نو يسرقن بلو بيمطاني امارا نهللو نو عند هوتيل مولو فريجال تسرق انسولال تسرق جونتاو يالا درغون يطموغا تمرت بيت مان يزرفو يجد عندو اي ليبنت سند يمرجا كلون ممراو نيت انيا لامارا لنتاغل علامات علي جبتو بالاش رطو ماكينا غتم مارغو 6 موتر تشنو وتا فوتو سينستا انكوال تاوك على يوت من ياسور رداتشو دجن برجيت اسور رده كان موترو فوتو انس 86 كونتال عند غبري بيتو استسرقوطا ياو فجيتون سمتاچوال لني ሁለት درسنيا لانت 3 درسال بارس برس يفاجو نا 46 لابتوب عند بيتو عند تمرت بيتو جونتا يالزرفو تمرت بيتو استسرقوطا ይህን ጓደኞች ናቸው ተቀብለ የሸጡት እኮ ይሄ በተዘረፉት ቃውስ ላይ በተፈጠረ አለመግባባት የፋኖ አባላት እርስ በርስ መገዳደላቸውንም አስረድቷል በትግራይ ክልል ከሰላም ስምምነቱ በኋላ እንኳን 3700 የትግራይ ተወላጆች በአማራና በኤርትራ ኃይሎች መገደላቸውን ዴይሊ ሜል ዘግቧል በህዳር 2020 በትግራይ ክልልና በፌደራል መንግስት መካከል የተጀመረውን ጦርነት ተከትሎ የተገደሉ ሰዎች ቁጥር ወደ 600 ሺህ ገደማ ነበር ሲሉ የቀድሞ የናይጄሪያ ፕሬዝዳንትና አፍሪካ ህብረት ልዑክ ኦሊሴን ጎኖባሳንጆ ለፋይናንሻል ታይምስ በዚህ ሳምንት በሰጡት ቃለ ምልልስ ተናግረዋል ሌሎች አካላት ግን የሟቾችን ቁጥር ከ800 ሺህ እንደሚበልጥ ነው የሚናገሩት በምዕራብ ሸዋ ዞን አምቦና ቶኬ ኩታይ ወረዳዎች ህዝቡ በጅምላ ከመታሰር ባለፈ
ካብቶቹን በመንግስት ታጣቂዎች እየተዘረፈ እንደሚገኝ ምንጮች ለኦኤምኤን ገለጹ። በትናንትናው እለት በአምቦ ወረዳ ካራ ቀበሌ ቀነኒሳ ሚልኬሳ የተባለ የጤና ባለሙያ ለኦሮሞ ነጻነት ሰራዊት ህክምና ተሰጣለ በሚል ለእስር መዳረጉን ከስፍራው ድረሰ መረጃ ያመለክታል። ሌሎች ሁለት ሰዎችም ከጤና ባለሙያው ጋር ታስረው በአምቦ ወረዳ ፖሊስ ጣቢያ እንደሚገኙ ምንጮች ጠቁመዋል። በዚህ ወረዳ የመንግስት ወታደሮች የ70 አመት አዛውንት የሆኑትን አቶ መገርሳ ገቢሳን ልጅ የኦሮሞ ነጻነት ሰራዊት አባል ነው በማለት ከ65 አመት ባለቤታቸው ጋር ካሰቃዩዋቸው በኋላ ጥንድ በሬ እንደወሰዱባቸው ነዋሪዎች ተናግሯል። የሰራዊቱ አባል ነው የተባለው የአቶ መገርሳ ልጅ ባለትዳርና ቤቱን የሚያስተዳድር ሰው ነው ያሉን ምንጫችን ስለራሱ መወሰን ለሚችል አንድ አዋቂ ሰው ቤተሰብን በዚህ እድሜ ማሰቃየት አግባብ አይደለም ብሏል። የበንዲ እንዳለ በዚሁ ዞን ቶኬ ኩታይ ወረዳ ሙቱሉ ከተማ 3 የሀገር ሽማግሌዎችና ባለሀብቶች ለእስር መዳረጋቸውን ሰምተናል። ከሳምንት በፊት ያላንዳች ወንጀል ለእስር የተዳረጉት እነዚህ 3 ሰዎች ሙለታ አማና ደሳለኝና ጋሻው ዱፊራ የተባሉ እንደሆነም ሰምተናል። በኢትዮጵያ በቢሊየን በሚቆጠር ገንዘብ እየተገነቡ ያሉት ፕሮጀክቶች ቅድሚያ ሊሰጣቸው የሚገባ እንዳልሆነ የኢኮኖሚ ባለሙያዎች ተናገሩ። በተለይም ለፓርክ ለሙዚየምና የቤተ መንግስት ግንባታ እየዋለ ያለው ገንዘብ ምርታማነትን የሚያንቀላጥፍና ቅድሚያ ሊሰጣቸው የሚገቡ ፕሮጀክቶች ላይ ቢውል ይበልጥ አዋጭ መሆኑን አስረድተዋል። ዝርዝራለን። ኦኤምኤን ያነጋገራቸው የኢኮኖሚ ባለሙያዎች 80 በመቶ የሚሆን የሀገሪቱ ህዝብ የሚኖረው በገጠሩ የሀገሪቱ አካባቢ መሆኑን ገልጸዋል። እነዚህ የህብረተሰብ ክፍሎች በመንገድ እጦት የሚቸገሩ፣ የጤና ተቋማት በቅርበት የማያገኙ፣ ቢያገኙም በቂ ህክምናና ቁሳቁስና መድኃኒት የሌለባቸው፣ ዛሬም ድረስ በኩራዝ ብርሃን ጭለማን የሚያሳልፉ መሆናቸውን ገልጸዋል። በከተማም ቢሆን በኑሮ ውድነቱ አያሌዎች የዕለት ጉርስ እንኳን ማግኘት አዳጋች ሆኖባቸዋል ነው ያሉት። የመጠለያ ነገር ደግሞ መፍትሄ የሌለው ጉዳይ ሆኖባቸው በዚህ የኑሮ ውድነት በክራይ ቤት የከፋ ኑሮ እንደሚያማርሩ ነው የገለጹት። ይህ በሆነበት ሁኔታ ነው መንግስት ለመናፈሻ ፓርኮች፣ ለውብ አደባባዮች ግንባታና ለሌሎች መሰል በቀጥታ የዜጎችን ህይወት ለማይቀይሩ ፕሮጀክቶች ቢሊዮኖችን ወጪ በማድረግ ላይ ያለው። ለአብነትም በቅርቡ በ49 ቢሊዮን ብር ይገነባል የተባለው የጫካ የቤተ መንግስት ግንባታና በ1.3 ቢሊዮን ብር ይገነባል የተባለው የለሚ ፓርክ የአደባባይ ፕሮጀክትን አዘግይቶ ግብርናውን ለማዘመን፣ ጥቃቅንና አነስተኛ ቢዝነሶችን ለማጠናከርና ኢንዱስትሪን ለማስፋፋት ቢውል የተሻለ እንደነበር የኢኮኖሚ ባለሙያዎቹ ገልጸዋል። በዚህ ወቅት የኑሮ ውድነትን እያባባሰ ያለው በአቅርቦት በኩል ያለው ችግር ነው በማለት ለኦኤምኤን አስተያየታቸውን የሰጡት የኢኮኖሚ ባለሙያ በግብርናው በኩል ያለውን ምርታማነት ማሳደግ፣ በተለይም ከምግብ ነክ ነገሮች ጋር ያለውን የዋጋ ንረት ለማረጋጋት ይረዳል ብለዋል። በመሆኑም አርሶ አደሩና አርብቶ አደሩ ምርቱን ለማሳደግ የሚያስችለውን ፕሮጀክት ተቀርጾ ገንዘቡ እዚያ ላይ ቢውል የዜጎችን ህይወት በከፍተኛ ሁኔታ ማሻሻል እንደሚችል አብራርተዋል። ሌላው የኢኮኖሚ ባለሙያ ደግሞ ግብርናውን ከማዘመን በተጨማሪ የተመረቱትን ምርቶች ከቦታ ቦታ በፍጥነት ለማጓጓዝ የሚያስችሉ የመንገድ ግንባታዎችም ቢገነቡ አዋጭ መሆኑን ጠቁሟል። እንዲሁም ከከፍተኛ የትምህርት ተቋማት ተመርቀው ስራ ያጡ ወጣቶች ወደ ስራ ፈጠራ እንዲገቡ የሚያስችላቸውን ፕሮጀክቶች ቅድሚያ እንዲሰጣቸውም መክረዋል። ይህ በእንዲህ እንዳለ ከቀናት በፊት በወለጋ 20 መምህራን የኑሮ ውድነቱ ስለከበደን ለዞኑ ባህልና ቱሪዝም ቢሮ ግንባታ በሚል ሰበብ የአንድ ወር ደሞዛቸው እንዲቆረጥ ባለመፍቀዳቸው መታሰራቸው ይታወሳል። ይህንን በማስታወስ አስተያየታቸውን ያጋሩት ሌላው የኢኮኖሚ ባለሙያ ትውልድን ብቁ አድርገው የሚያፈሩት መምህራን እንኳን በቂ ደሞዝ ካለማግኘታቸውን ባሻገር ካሏቸው ላይም ለተለያዩ ፕሮጀክቶች በሚል እየተቆረጠ ባለበት ሰዓት ምርታማነታቸው አመርቂ ላልሆኑ ፕሮጀክቶች በቢሊዮን የሚቆጠሩ ገንዘብ ማውጣት አስገራሚ ነው ብሏል። አክለውም የመዝናኛ ፓርክ፣ ሙዚየም፣
بتمنجستنا مسل جنباتاوش يممهران أرسوا الدروش حاكموشنا مسل بالمواشن ينرو درجة بملو درجة يميابرك تواستوز او انبزام اندهونا مسرد طال نزي پروجكتوش يسرا دليا ميفت قولاتشو يه جنباتا بالمواشن بيهونو بل إلا بكل مالتم جنباتاو تمرت بيتوش يهكمنا تقوامات منجدنا اندستريوش بيجن بوم تتك عمي مهون اندامي شلو متك سوال بمهونو مي ايكونومي بالمواشو منجستك ادمي عيسات عشو يالو پروجكتوش او واجهنت مرمرو مرتامنات اللي ميش امرو بروجكتو جيك ارميا اندي سات امم مكروال با ايتيوبيا يتكستاو يدرق ادقا كفتين يسابو يكاو سياس كتلة مهونو تنقرة با تلي يمار بتوا الدروش كفتين يواغا يكفلو مهونون مرجاوش يتاكموالو با ارميا كل البورنا قوجي بالينا مسراك شوا زونو چي تكستاو درق كفتين يكاو سناس كتلوال با تلي يمبا بورنا زون يبيت انسساتنا عراوي توش يالاكو مهوناتو مرجاوش ياسا يالو با اكبابيو انسسات بشاساي هون بتكستاو يمقب اتراتنا يتمتعتنا مقب اترات يساو لجوش واغا يكفلو مهوناتو سمتنال با اكبابيو ارشالي لسي هون با مليون ميتاقو يبيت انسسات موتوال كاريوچون با متافافلاي يجينيالو የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ባወጣው መረጃ መሰረት በኢትዮጵያ ከ2021 መባቻ እስከ 2022 አጋማሽ 3.5 ቢሊዮን በላይ የቤት እንስሳት የሞቱ ሲሆን 25 ሚሊዮን የሚሆኑት አደጋ ውስጥ መሆናቸውን ጠቁመዋል። በሌላ ዜና አፋን ኦሮሞን መማር ለወላይታ ቤር ተወላጆች ጠቀሜታ እንዳለው ረዳት ፕሮፌሰር አሰፋ ወዳጆ ገለጹ። በፊንፊኔ ከተማ አንደኛና ሁለተኛ ደረጃ ትምህርት ቤቶች የሰጣል የተባለው አፋን ኦሮሞ ፈረንሳይኛና አረብኛ ትምህርት በሌሎች ቦታዎችም ተግባራዊ እንዲሆን ረዳት ፕሮፌሰር አሰፋ ወዳጆ በማህበራዊ ሚዲያ ገጻቸው በኩል ጠይቋል። የወላይታ ቤር ተወላጅ ተማሪዎች ሶስቱንም ቋንቋዎች ከአንደኛ ደረጃ እስከ ከፍተኛ ሁለተኛ ደረጃ እንደ የአንድ ትምህርት አይነት የሚማሩበትን ሁኔታ እንዲያመቻቹም ጠይቋል። አፋን ኦሮሞ መማር ለተማሪዎች ተቀሚታው ከፍተኛ ነው ያሉት ረዳት ፕሮፌሰር አሰፋ የፈረንሳይኛና አረብኛ ቋንቋን መማር ተቀሚታው ከፍተኛ ነው ብለዋል። በመጨረሻም ከወደ ትግራይ በደረሰን መረጃ የፌደራል መንግስቱ ሰራዊት አደግራት ከተማ መግባቱ ተሰማ። አደግራት በትግራይ ኃይሎች ቁጥጥር ስር ከቆዩት ከተሞች መካከል አንዷ ስትሆን የሰላም ስምምነቱን ተከትሎ ነው የፌደራል መንግስቱ ሰራዊት ወደ ከተማዋ የገባው። ሰራዊቱ ወደ ከተማዋ የገባው በእግር በአውቶቡሶች በከባድ ወታደራዊ ተሽከርካሪዎች መሆኑን የቢቢሲ ዘገባ ያመለክታል። የሰራዊት በአደግራት ውስጥ የሚገኙ መሰረተ ልማቶችን ጦርነቱ ከመጀመሩ በፊት የነበሩ ወታደራዊ ካምፖችን ይቆጣጥራል ተብሎ እንደሚጠበቅ ተገልጿል። እንዲሁም ከሳምንታት በፊት የፌደራል መንግስቱ ኃይሎች ወደ መቀለ መግባታቸው ይታወሳል። የበንዲ እንዳለ አሁንም በኤርትራና አማራ ኃይሎች ቁጥጥር ስር ያሉ የትግራይ ከተሞች እንዳሉ ከስፍራው የሚወጡ መረጃዎች ይጠቁማሉ። ስለተከታተላችሁን ከልብ እናመሰግናለን። ለለቱ ያዝናቸው ዜናዎች እስካሁንዎቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ። ወቅታዊ የኦኤምኤን መረጃዎችን በዩቲዩብ ለመከታተል ትክክለኛውን የዩቲዩብ አካውንት Subscribe ያድርጉ። እንዲሁም Verified የተደረገውን የኦሮሚያ ሚዲያ ኔትወርክ የFacebook ገጽ ላይክ እና ፎሎ በማድረግ ኦኤምኤንን መከታተል ትችላላችሁ። በትዊተር ላይ ደግሞ @ኦሮሚያ ሚዲያ ብላችሁ ቲዩት ብታደርጉ ኦኤምኤንን ታገኛላችሁ። ወቅታዊና ትክክለኛ መረጃዎችን ለማግኘት ኦኤምኤንን ይከታተሉ። ኦኤምኤን